سرورهم سكنا سرورهم لقياها حياتهم قرآن الحمد لله حمدا يليق لجلال وجهه ولعظيم سلطانه والصلاة والسلام على من أرسله ربه جل علاه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين ህበቲ ፍላ የተከበራችሁ ተመልካቾቻችን አሰላሙ ለይኩም ወረመቱ ላ ወበረካቱ ነቢዩ ለ ላት ወሰላም ቁርን ሲቀሩ ወይም ፈጅርን ሲያሰግዱ እነዚህ ማዳመጥ የተከለክሉ አጋንንቶች በማዳመጥ የሚያገኙት ተስፋና ፋይዳ ስለጨለመባቸውና ስለቀረባቸው ምድርን ሲያስሱ አጋጣሚ ወደ መካሄደው ቡድን

ምንድን ነው ያልቆየ ጸጥ ብላችሁ ዝም ብላችሁ አዳምጡ አሉ እንግዲህ ሲዳመጥ አንድ ነገር ቁም ነገር ብለህ ከምትሰማው ነገር መልእክት ልትወስድና ፋይዳ ማግኘት ከፈለግ ጸጥ ብለህ ማዳመጥ አለብህ ጸጥ ብለህ ካላዳመጥክ የሚገባህን ጥቅም ማግኘት አትችልም ሰው ደግሞ ለቁም ነገር ብሎ ከለፋ ይቀር ጠቃሚ የሆነ ነገር ጠቃሚ የሆነ መረጃ መያዝ መቻል አለበት እንዲሁ በዘፈቀደ ነገሮችን ማሳለፍና ህይወቱንም ማባከን የለበትም እና ምንድን ያሱ እነሱ አንሴቱ ዝም በሉ ዝም ብላቸው አዳምጡ ዝም ካልተባለ ሁለንተናዩ ዝም ካል ሌላው ቀርቶ በጠገብ ያለ ነገር የሚንኮሻኮሽ ከሆነ ልብስህ ራሱ ድምፅ የሚሰጥ ከሆነ ሰላም ይነሳሃል ትክክለኛውን መስማት የሚባለውን ነገር ላትሰማ ትችላለ እናም አጋንንቶች ራሳቸው እንኳ ሰው ደግሞ ከዚህ የተሻለ ቅድሚያ የሚሰጠው ሰው ነው ስለዚህ አንሲቱ አሉ ዝም በሉ ዝም ብለው ነቢዩ ላ ሰላም አዳመጡ ፈለማ ቀዛ ወለው ላ ቀውሚህም ሙንዲሪን ትይ ከዛ ነቢዩ ላ ሰላም እስከሚጨርሱ ድረስ አዳመጡ እና የሚገርመው አንዳንድ ሰዎች ሲያወሩ እገሌ የማዳመት ክህሎት አለው ይላሉ የነቢዩ ዓይሳ ሰላም ባህርያቸውም ይሄ ነበር ሰውየው እስካላቆመ ድረስ አቆም አይሉት ያዳምጡታል ምክንያቱም መሀል ላይ የሚናገረው ነገር ካለ እሱ እንዳይቀር ነው መጨረሻ ላይ ደግሞ ሌላ ሀሳብ ሊያመጣ ይችላል አንዳንዴ ሰዎች ማዳመጥ የከብዳቸውና ስታናገራቸው በቃ ሀሳቡ ገብተኛል መልክቱ ደርሷል ብለው ያስቆሙሃል ከልብ ልታወራ የነበረውና ከውስጥ ልታወጣ የነበረው ራሱ ታቅበዋለ ትገተዋለ እነሱም ሳይጠቀሙ አንተም ጉዳይህ ሳይሰማልህ የምትለያዩበት አጋጣሚ አለ እና ብዙ ሰዎች ሲያመሰግኑ የሰማዋቸው ሰዎች አሉ የማዳመጥ ክሎት አለ አይሰለችም አይማረርም ሁሉ ነገር ያዳመጣል እስከ መጨረሻው ይሄ መሆንም ያለበት በመሰላቸት በመማረር በመታከት የሚመጣ ነገር የለም በመሰበር ነው ቁርአንም ይሄን እኮ ነገረን ስቢሩ ስብሩ ኢነላህ አላህ እኮ ከሚታገሶች ጋር እንደሆነ የተለየ እንክብካቤ እንዳለ የተለየ ምልከታ እንዳለው እኮ ነግሮናል ከሳቢሮች ጋር እንደሚሆን ሰብር የሚያደርጉ ሰዎች ደግሞ ዋጋ የሚከፍላቸው የሰብራቸውን ዋጋ የሚከፍለው ያለ ገደብና ያለ ቁጥር ያለ ስሌትና ያለ ሂሳብ እንደሆነም እኮ ነግሮናል إنما يوفى الصابرين أجر... يوفى الصابرون أجرهم بغير حساب إنما يوفى الصابرين أجرهم بغير حساب صابرون الله وقام مكفلاته يا لحسابنا عند من نجار اللهم مالتنا سلزي بزاملكو عدمتنا من هذا الرجل مولون كدمت أبوها لا ودهز بتشاتشو ودوجنو تشاتشو أجانن تيدو ما استنقج جمره ስለዚህ እንዴት ብለው እንዳስጠነቀቁ ደግሞ በሚቀጥለው ትምህርታችን እንሻላህ የምናብራራ ይሆናል ለአሁኑ እዚህ ጋር እናበቃለን ወሰላሙ አለይኩም ወራመቱላ ወበረካቱ صدورهم سكنا سرورهم لقيا حياتهم قرآن